በዚህ ዘመን በጣም መረጃ በምንለዋወጥበት ያ ማለት ቴክኖሎጂ ነክ ነገር ኢንተርኔት በምንጠቀምበት ዘመን ላይ ይህንን ካላወቅን በጣም ተሸውደናል፣ ተበልተናል ማለት ነው። ያ ማለት ፕራይቬሲ የፕራይቬሲያችን ነገር አደጋ ላይ መሆኑ ይታወቃል ማለት ነው። እናንተ ኢንተርኔት መጠቀም ከጀመራችሁ ጀምሮ እያንዳንዱ መረጃ ዩቲዩብ ወይም የተለያዩ የምትጠቀመው ሶሻል ሚዲያዎች ስለእናንተ ሂስትሪ ሬጅስተር ያደርጋሉ ማለት ነው። ስለዚህ ያ ሂስትሪ ደግሞ ለተለያየ ነገር ያጋልጣቸዋል ማለት ነው። ፕራይቬሲያችሁ እንዴት አድርጋችሁ እንደምጠብቁ አሳያቸዋለሁ ማለት ነው። ያው የምትጠቀሙትን ብራውዘር ትከፍታላችሁ። እኔ የምጠቀመው ክሮም ነው። ያው ወደምትፈል እኔ ያው ማሳያችሁ ዩቲዩብ ላይ ስለሆነ ዩቲዩብ ብዬ ሰርች አደርጋለሁ። ጠብቀዋለን። ያው ከዚህ በመቀጠል የምናደርገው ወደ ሂስትሪ የሚለው ጋር እንገባለን። ያው ሂስትሪ ላይ ከገባን በኋላ እንደምታዩት እዚህ ጋር ወስ ሂስትሪ የሚላለ ቱዳ ያለ የምታዩት ይህ ሁሉ በቃ እኔ ኮንሱም የማደርገው ኮንተንት ነው ማለት ነው። በዛውም ፕራይቬሲን እያያችሁብኝ ነው። በጣም ይገርማል። በስማም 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 ምን አይነት ኮንተንት ነው የምታየው አንተ። ኦኬ አሁን እዚህ ጋር ከገባን በኋላ እንደምታዩት እዚህ ጋር ክሊር ኦል ወስ ሂስትሪ ኤንድ ፋት ትችላላችሁ። እኔ ግን ማኔጅ የሚለው ላይ ግባና ላሳያችሁ። ኦኬ ማኔጅ የሚለው ላይ ገባው። እንደምታዩት እዚህ ጋር እዛ ያየናቸውን በተመሳሳይ እያሳየናል ማለት ነው። በጣም ብዙ ድሌት የሚለው ላይ ስንገባ እንደምታዩት ድሌት ቱዳ የዛሬን ብቻ እንዳጠፋ ድሌት ከስተም ሬንጅ ከዚህ እስከዚህ ብለን የምናጠፋበት ነው። ድሌት ኦል ታይም፣ ስለዚህ ኦል የሚለውን እናጠፋዋለን። ኦል ታይም የሚለውን እናጠፋዋለን። ስለዚህ ክሊክ ኦን ድሌት ኦል እናደርጋለን ማለት ነው። ኦኬ ቡም፣ አሁን እዚህ ጋር ድሌት እንለዋለን። እንደምታዩት ፕሮሰስ አድርጎ በሙሉ ድሌት ያደርግልናል ማለት ነው። ጎ ኢት ኦር ክሎዝ ማድረግ እንችላለን። ከዚህ በኋላ ግን አሁን እንደለትም ማለት ነው። ሂስትሪያችንን ክሊር አደረግን። ከዚህ በኋላ ግን አውቶማቲካሊ ራሱ ድሌት እንዲያደርግልን ይህን ሴቲንግ እናስተካክላለን። እሱም አውቶ ድሌት የሚላለ ኦኬ። አውቶ ድሌት ጋር ስንገባ ኦኬ ድሌት አክቲቪቲ ኦልደር ዛን የሚለው ጋር እንገባና ለ3 ወር ለ18 ወር እና ለ36 ወር የሚላለ ያው ትንሹን እንመርጥለታለን ማለት ነው። ኢማይ ኬዝ ለስሪ መንዝ ልምረጠው። ከዛ ያው ኔክስት እለዋለሁ ማለት ነው። ክሎዝ እናደርጋለን ማለት ነው። ግን ስለዚህ አሁን በ3 ወር ራሱ ያጠፋልናል ማለት ነው። ግን እንደዚህ መቆየት የለበትም። እኛ ከቻ ያንን ሂስትሪያችንን ሪም ማድረግ ይቻላል ማለት ነው። በዚህ መልኩ ሂስትሪያችንን ክሊር ማድረግ እንችላለን ማለት ነው። አሁን ሪፍሬሽ ዘ ዌብ ፔጅ እናድርገውና እንደምታዩት ወሽ ሂስትሪ ዚስ ኢዝ ኖ ወሽ ሂስትሪ ጋር ስንመጣ ሪፍሬሽ አድርገ ነው ፔጃችንን ምንም ሂስትሪ እንደሌለ ያሳየናል ማለት ነው። ስለዚህ ሰው ቢያየውም እኛን ሂስትሪ አያውቅብንም ማለት ነው። ስለዚህ ፕራይቬሲያችንን በዚህ መልኩ መጠበቅ እንችላለን ማለት ነው። ያ በጣም ቡም አሜዚንግ ነው። በጣም እንደምትወዱ ተስፋ አደርጋለሁ።